سلام guys እንደናችሁ እንደምታውቁት ከሆነ ላስት ቪዲዮ ላይ እንዴት የባይቢት ማስተር ካርድ እንደምታወጡ አሳይቻችሁ ነበር ምናልባት እሱም ቪዲዮ ካላያችሁት ኮሜንት ሴክሽን ላይ ወይም ደግሞ ዲስክሪፕሽን ስር ላይ ድሮፕ አረጋግላችኋለሁ ዛሬ በዚህ ቪዲዮ ላይ ደግሞ ክሬት ያደረግነውን የባይቢት ማስተር ካርድ በምን አይነት መልኩ ያለ ምንም ችግር የአሊኤክስፕረስ አፕሊ ኮኔክት እንደምናረጋ ሳጋችኋለሁ ምናልባት ካስቸገራችሁ ይሄንን ቪዲዮ እስከመጨረሻው ፎሎ አፕ አርግታችሁ ኮኔክት ማድረግ ትችላላችሁ መጀመሪያ ላይ እኔ ማስቸግሮኝ ነበር ከዛ በኋላ ግን ፊክስ አርጌዋለሁ ሶ በምን አይነት መልኩ ፊክስ እንዳረኩት በዚህ ቪዲዮ ላይ እናያለን እስከመጨረሻው ተከታተሉኝ ምናልባት ደሞ ያይ ካላችሁ ኮሜንት ሴክሽን ላይ ድሮፕ አርጉልኝ የእናንተ ጥያቄ ሰብስብ አርጌ ኔክስት ቪዲዮ ላይ ሞር በምን አይነት መልኩ አሊኤክስፕረስ ላይ efficient በሆነ መልኩ እቃዎችን ኦርደር እንደምታደርጉ አሳጋችኋለሁ ቀጥታ ወደ ቪዲዮ ሌትስ ጎ ቪዲዮ ላይክ በማድረግ መጀመር እንዳትረሱ አልባት የማስተር ካርድ የምታወጡበትን ቪዲዮ የዩቲዩብ ሴክሽን ውስጥ ከብታችሁ ማግኘት ትችላላችሁ ድንገት እሱን ቪዲዮ ካላያችሁት ቪዲዮ ሴክሽን ውስጥ ከብታችሁ እዚህ ጋር እንደምታዩት ማስተር ካርድ የሚል ኦፕሽን አለ ማስተር ካርድ የምታገኙበት በጣም ቀላል መንገድ የሚል አለ እሱን ክሊክ አርግታችሁ ቀጥታ ማስተር ካርድ ማውጣት ትችላላችሁ ማስተር ካርድ ካወጣችሁ በኋላ ቀጣይ ስቴፕ የሚሆነው ላሳጋችሁ ወይም ደግሞ ካወጣችሁ በኋላ ቀጥታ ወደ ባይቢት ትሄዳላችሁ ባይቢት ላይ ነው የምታወጡት ቪዲዮም የተሰራው ባይቢት ላይ ነው ስለዚህ ባይቢት ላይ ትሄዳላችሁ አሴት የምትለዋን ተነካላችሁ ከታች አሴት የምትለዋን ከነካችሁ በኋላ ሎድ ካረገ በኋላ እንደምታዩት ማይ ካርድ ሚል ኦፕሽን ይመጣላችኋል ማለት ነው ሶ ቪዲዮውን በስነ ስርዓት ፎሎ አፕ ካረጋችሁ ይሄን ኦፕሽን ማግኘት ቻላችሁ ማይ ካርድ የምትለዋን ክሊክ ስታረጉ እንደምታዩት ኦሬዲ አቬለብል ባላንሴ እዚህ ጋር እንደምታዩት $10 ካርዱ ላይ አለ ማለት ነው ፕሪፔድ ስለሆነ ዶላር ሊኖራችሁ ይገባል ለማዘዝቃ አንድም ኤረር የሚልበት ምክንያት አንዱ ምንድነው የግድ ዶላር መኖር አለበት ክሬዲት ካርድ ላይ ማለት ነው እንዴት እንደምትሞሉ ላስት ቪዲዮ ላይ ቀድሜ ያሳየኳችሁ ቪዲዮ ላይ ማግኘት ቻላችሁ ካርዱን ክሊክ ሳረገው እንደምታዩት በዚህ መልኩ ይመጣል ማለት ነው ሶ እንደምታዩት ካርድ ነምበር አለ CVV ነምበር አለ ኤክስፓየር ዴት አለ እንዲሁም ደግሞ ካርዱ ላይ ያለው ኔም አለ ማለት ነው እነዚህ ኢንፎርሜሽኖች ናቸው የሚያስፈልጉት አሊኤክስፕረስ ላይ ካርዱን አድ ለማድረግ ማለት ነው ሶ በዚህ አይነት መልኩ ካርዱን ክሬት ካረጋችሁ በኋላ ቀጥታ ኮኔክት ለማድረግ ፎሎ ማድረግ ያለባችሁን ስቴፕ ላሰጋችሁ በመጀመሪያ ያው ምንም ፕሌይ ስቶር ላይ ገብታችሁ አሊኤክስፕረስ ሊኖራችሁ ይገባል ፎር ሹር አሊኤክስፕረስ ጭናችኋል ብዬ ገምታለሁ እዚህ ስቴፕ ላይ ምናልባት አዲስ ከሆናችሁ ግን አሊኤክስፕረስ ብላችሁ ሰርች ታረጋላችሁ እንደምታዩት አሊኤክስፕረስ ሾፒንግ አፕ የምትል ኦፕሽን አለች እሷን በዚህ አይከን ያለውን ትጭናላችሁ ደን ከዛ በኋላ ትከፍታላችሁ በዚህ መልኩ ነው ይመጣላችሁ ማለት ነው አንድ ምናልባት አዲስ ከሆናችሁ ለአሊኤክስፕረስ አንድ ነገር ምነግራችሁ ምንድነው ፕሮፐርሊ ይሄንን ቪዲዮ ፎሎ አፕ አርግታችሁ ካርዳችሁን አድ ካረጋችሁ ፈርስት ታይም ላይ ወይም ደግሞ አካውንት የአሊኤክስፕረስ ላይ አካውንት አዲስ ክሬት ስታረጉ ዌልካም ዲል ይሰጣችኋል ይሄ ዌልካም ዲል በጣም ብዙ ዶላሮችን ቀንሶ ነው የሚሸጥላችሁ ማለት ነው እሱም አንድ ቃ ነው አንድ ቃ ላይ ነው አቬለብል የሚሆነው ስለዚህ መግዛት የምትፈልጉትን በጣም መርጣችሁ ከወሰናችሁ በኋላ አሊኤክስፕረስ አካውንት ክሬት ብታረጉ ሪኮመንድ አረጋችኋለሁ እኔ ኦሬዲ አሊኤክስፕረስ አካውንት ክሬት አድርጌያለሁ ሶ ምንድነው የምታረጉት እንደምታዩት ሆም ፔጁ ይሄንን ይመስላል በጣም ብዙ እቃዎችን ኢትዮጵያ ውስጥ በውድ ዋጋ የሚሸጡ በሶስት ጥፍ በአራት ጥፍ የሚሸጡ እቃዎችን እዚህ አሊኤክስፕረስ ላይ በርካሽ ማግኘት ትችላላችሁ ማለት ነው በሶስት ጥፍ የሚቀንስ ፕራይሶች ማግኘት ትችላላችሁ ስለዚህ ሁላችንም ከዚህ ኦርደር ማድረግ እንችላለን ማለት ነው ምናልባት ኦንላይን ያያችሁ እቃ ካለ ወይም ደግሞ ቲክቶክ ላይ ያያችሁ እቃ ካለ ቀጥታ ስክሪንሾት አንስታችሁ ቀጥታ የካሜራ ምልክቷን ነክታችሁ የካሜራ ምልክቷን ከነካችሁ በኋላ ስካን ስታረጉት እዚህ ጋር ወይም ደግሞ ከጋለሪ ውስጥ ፒክ ስታረጉ ቀጥታ ሪሌትድ የሆነውን ወይም ደግሞ ማች የሚያረጋውን ይዞላችሁ ይመጣል ማለት ነው ለምሳሌ እኔ ቺን ሰዓት ኦሬዲ ከዚህ በፊት ቲክቶክ ላይ ቻት ነው ስለዚህ ክሊክ ስታረጋው እንደምታዩት እዛ ላይ ያለው ዋጋና እዚህ ላይ ያለው ዋጋ አይገናኝም ማለት ነው ሶ እንደምታዩት በ$32 ከ32 እስከ 50 ምናምን ዶላር እስከ 160 ይገባል በዛ ሬንጅ ማግኘት ትችላላችሁ ሶ ቲክቶክ ላይ የተለጠፈው ዋጋና እዚህ ላይ ያለው ዋጋ በጣም ይለያያል ስለዚህ በዚህ አይነት መልኩ የምትፈልጉትን እቃ ፒክ ማድረግ ትችላላችሁ ሞር ስለ አሊኤክስፕረስ ቀጣይ ቪዲዮዎች ላይ ሰራላችኋለሁ ዛሬ በዚህ ቪዲዮ ላይ እንዴት የባይቢት ማስተር ካርዳችሁ ሊንክ እንደምታደርጉ ነው ማሳጋችሁ ሶ ቀጥታ አካውንት የምትለዋን ትነካላችሁ በመቀጠል እዚህ ላይ ከገባችሁ በኋላ ቀጥታ አድሬስ አሚን ካርድ የምትለዋን ትነካላችሁ ፔመንት ኤንድ ዲስካውንት የሚለው ላይ ማለት ነው
ካርድ ምትሏን ከነካችሁ በኋላ በዚህ አይነት መልኩ ይመጣላችኋል። እንደምታዩት ከሆነ እኔ ሁለት ካርድ እዚህ ጋር ኮኔክት አድርጌያለሁ። ከባይቢት በፊት የምጠቀምበት ካርድ ነበረኝ። ባይቢት ክሬት ካረኩኝ በኋላ ደግሞ እዚሁ ላይ አድ አድርጌዋለሁ ማለት ነው። ሶ ይሄንን ካርድ ሪሙቭ አድርጌ ከእንደገና አድ አድርጌ ያሳያችኋለሁ የባይቢት ካርዱ። ሶ የባይቢት ካርዱ ከላይ ያለው ስለሆነ ሪሙቭ ላለው ከዛ ዲሊት ምልክቷ አነካለው ማለት ነው። ማስተር ካርድ ነው። ሶ ሪሙቭ አድርጎልኛል። ሶ አሁን ምንድነው ማረጋው? አድ ኒው ካርድ ምትሏን ክሊክ አረጋለው። ክሊክ አረጋችሁ በኋላ ቅድም ቼክ ያረኩላችሁን ወይም ደግሞ ራይት ያረኩላችሁን ኢንፎርሜሽኖች እዚህ ጋር እንድታስገቡ ይጠይቃችኋል ማለት ነው። መሳሳት የለባችሁም። ካርድ ነምበር፣ ኔም ኦን ደ ካርድ፣ ካርዱ ላይ ያለውን ስም፣ ኤክስፓየር ዴት እና ሲቪቪ ነምበር ይጠይቃችኋል ማለት ነው። ሶ እነዚህን ኢንፎርሜሽኖች የምታገኙት አጌን ወደ ባይቢት ላይ ስትመጡ እዚህ ጋር ያሉትን ኢንፎርሜሽኖች ነው ኮፒ እያደረጋችሁ እዛ ላይ የምትወስዱት ማለት ነው። ለምሳሌ የመጀመሪያው የሚታየው 10/27 የሚለው ነው። ሶ ኤክስፓየር ዴቱን እዚህ ጋር መጥቼ 10/27 አደርገዋለሁ። 10/2027 ደን ኦኬ ለዋለው። ካርድ ላይ ያለውን ነምበር አይሚን ካርድ ላይ ያለውን ኔም ነው የጠየቀኝ። ቀጣይ ቢኒያም ኤፍሬም አለማየሁ ነው የሚለው። ሶ ወደ አሊኤክስፕረስ ገብቼ ኔም ኦን ደ ካርድ የሚለው ላይ ቢኒያም ኤፍሬም አለማየሁ ብዬ ጽፋለሁ ማለት ነው። ሶ ካርድ ነምበሩን አስገባለሁ። በመቀጠል ካርድ ነምበሩና ሲቪቪ ነምበሩን አስገባለሁ ማለት ነው። ሶ እሱን ማሳየት አልችልም፣ ምክንያቱም እሱን ካያችሁ እናንተም ይህንን ክሬዲት ካርድ መጠቀም ትችላላችሁ። ሶ አስገብቼ ኦኬ ስለው ወይም ደግሞ ተመልሼ እመጣለሁ ማለት ነው። ሶ የካርድ ነምበሩና ሲቪቪውን ኦልሬዲ አስገብቻለሁ። ካስገባው በኋላ እንደምታዩት ቀጥታ ሎድ ያረጋል። ሎድ ካረገ በኋላ ቀጥታ ወደ አሊኤክስፕረሱ ካርዱን አድ ያረግላችኋል ማለት ነው። ካርዱን አድ ያረግላችኋል። ምናልባት እዚህ ስቴጅ ላይ እንደዚህ አይነት ኢንፎርሜሽን ወይም ደግሞ ሪኩዌስት አክሰስ ሪኩዌስት ሃዝ ቢን ዲናይድ ፕሊስ ትራይ አገን የሚላችሁ ከሆነ ጀስት ኦኬ ትሉትና ከእንደገና ትሞክሩታላችሁ። አንድ የመጀመሪያ ጊዜ ኤረር ብሎ የነበረ ጥሎ እንደምታዩት ከእንደገና እየሞከርኩት ነው። ከእንደገና ዳግማችሁ ስትሞክሩት ምናልባት አንዳንድ ጊዜ የኔትወርክ ኤረር ሊሆን ይችላል። ስለዚህ እንደምታዩት ለሁለተኛ ጊዜ እምቢ ብሎኛል። ሶ ለሶስተኛ ጊዜ ሞክሬዋለሁ። ለሶስተኛ ጊዜ ስሞክረው ሰርቶልኛል ማለት ነው። ሶ ለመጀመሪያ ጊዜ እምቢ ካላችሁ ምናልባት ካስቸገራችሁ ደጋግማችሁ ሞክሩት። ምንም የቀየርኩት ኢንፎርሜሽን ወይም ደግሞ ያስተካከልኩት ነገር የለም። ካርዱ ላይ ያለውም ኔም ሙሉት፣ ካርድ ነምበር ሙሉ፣ እንዲሁም ደግሞ ኤክስፓየር ዴት እና ሲቪቪውን ከሞላችሁ ቀጥታ በቀላሉ ያስገባላችኋል ማለት ነው በዚህ መልኩ። ናው ቀጣይ ስቴፕ ምንድን ነው የሚሆነው? ዲፎልት አድሬሳችሁን መሙላት አለባችሁ አሊኤክስፕረስ ላይ ማለት ነው። ዲፎልት አድሬሳችሁን ከሞላችሁ በኋላ ቀጥታ እቃዎችን ኦርደር ማድረግ ትችላላችሁ ማለት ነው። አጌን እቃ ኦርደር በምታደርጉበት ጊዜ መጠንቀቅ ይኖርባችኋል። እያንዳንዱን እቃ በምትመርጡበት ጊዜ መጠንቀቅ ይኖርባችኋል ማለት ነው። ሶ በጥንቃቄ ከሞላችሁ ቀጥታ የምትፈልጉትን ፕሮዳክቶች ቼክ አርግታችሁ በቀላሉ መግዛት ትችላላችሁ ማለት ነው። ለምሳሌ ይህንን መግዛት ብፈልግ ቀጥታ ባይ ናው ወይም ደግሞ አድ ቱ ካርት የሚለውን ኦፕሽን በመጠቀም መግዛት ትችላለሁ ማለት ነው። ኮንቲኒው ላለው እንደምታዩት ሺፒንግ አድሬሱን ወይም ደግሞ ያሉትን ኢንፎርሜሽኖች ጠቅላላ ያሳየኛል። ፍሪ ሺፒንግ ከሆነ ፍሪ ሺፒንግ ብሎ ያመጣል። ሺፒንጉ ፍሪ ካልሆነ አጌን እዚህ ጋር እንደምታዩት የሺፒንግ ፊ መክፈል ይኖርባችኋል። በጥንቃቄ መክፈል ይኖርባችኋል። ከሁለት በላይ ደግሞ ካርድ ካላችሁ ፔመንት ሜትድ የሚለው ላይ ቀጥታ እዛ ላይ መምረጥ ትችላላችሁ። ክሊክ አርግታችሁ እንደምታዩት ሁለት ካርድ አለኝ። ሁለተኛውን ካርድ ሴሌክት ማድረግ እችላለሁ ማለት ነው። ሁለተኛውን ካርድ ሴሌክት ካረኩኝ በኋላ ቀጥታ ምን ማድረግ ይችላለሁ? መግዛት ወይም ደግሞ ፔናው የምትለዋን ኦፕሽን ክሊክ አድርጌ ቀጥታ እቃውን መግዛት እችላለሁ ማለት ነው። ሶ ሊቭ ኤኒዌይ ልዋለው። ስትገዙ አንዳንድ አሊኤክስፕረስ ላይ አዲስ ከሆናችሁ በደንብ ዩቱብ ቼክ አድርጉ፣ ወይም ደግሞ ቀጣይ ቪዲዮ ላይ አሊኤክስፕረስ ላይ ብቻ ፎከስ ያደረገ ቪዲዮ ሰራላችኋለሁ። በምን አይነት መልኩ መግዛት እንዳለባችሁ ወይም ደግሞ በምትገዙበት ጊዜ ማስገባት ያለባችሁ የሺፒንግ አድሬስ ለተለያየ ሎኬሽን በምን አይነት መልኩ መሙላት እንዳለባችሁ ቪዲዮ ሰራላችኋለሁ። እንዲሁም ደግሞ እቃ ሴሌክት ስታደረጉ መጠንቀቅ ይኖርባችኋል፣ ምክንያቱም አንዳንድ ጊዜ ኦርደር ያደረጋችሁትና የምትቀበሉት ፕሮዳክት በፍጹም አይመሳሰልም። ሶ ዩ ሃቭ ቱ ቢ ኬርፉል። እንደምታዩት በጣም በሶስት በአራት እጥፍ የሚሸጡ ኢትዮጵያ ውስጥ አዲስ አበባ ውስጥ በአራት እጥፍ የሚሸጡ ፕሮዳክቶችን እዚህ በቀላሉ በትንሽዬ ፕራይስ ማግኘት ትችላላችሁ። አይ ሆፕ እንደወደዳችሁ ተስፋ አረጋለሁ። ከወደዳችሁት ላይክ እንዲሁም ደግሞ ፎሎ ማድረግ እንዳትረሱ። የቀረጥ ሁኔታም አስቡበት።
ቀጣይ ቪዲዮ ላይ ሞር ክሊር የሆነ ኮንተንት ይዤላችሁ መጣለሁ። ሶ ካርዳችሁን በዚህ አይነት መልኩ ኮኔክት ማድረግ ትችላላችሁ። ምናልባት ደግሞ ኮኔክት አላረግ ካላችሁ የግድ ባይቢት አካውንታችሁ ላይ የግድ ዶላር ሊኖር ይገባል ማለት ነው። እንደምታዩት እኔ ባላንስ ላይ 10 ዶላር አለ። ስለዚህ ዶላር ሊኖር ይገባል ማለት ነው። ሶ እሱን ኮንሲደር ማድረግ እንዳትረሱ። ዶላር ምናልባት ከሌላችሁ መግዛት የምትፈልጉ ከሆነ አጌን ከፒቱፒ ቶፕ አፕ ማድረግ ትችላላችሁ፣ ወይም ደግሞ ከሰው ማስላክ ትችላላችሁ። ፒቱፒ ኦፕሽን እናንተ ጋር አቬለብል ካልሆነ ከኔ መግዛት ትችላላችሁ። እኔ ቀጥታ ሪፊል ላደረግላችሁ እችላለሁ። ኮንታክት የምታደረጉበትን የቴሌግራም ትክክለኛ ዩዘር ኔም ስክሪኑ ላይ የምታዩት ነው። እዛ ላይ ኮንታክት ማድረግ ትችላላችሁ። አይሆፕ እንድወዳችሁ ተስፋ አደርጋለሁ። ይሄ ኦፕሽን ለእናንተ አቬለብል ካልሆነ ወይም ደግሞ ይሄ ማስተር ካርድ የምታገኙበት ኦፕሽን አቬለብል ካልሆነ ቀጣይ ቪዲዮ ላይ ሌላ ማስተር ካርድ የምታወጡበትን ኦፕሽን ይዤላችሁ እመጣለሁ። ሞር ቀላል የሆነ እንደዚህ ኮምፕሌክስ ያልሆነ እንደ ባይቢት ወይም ደግሞ የባይቢት ማስተር ካርድ ኮምፕሌክስ ያልሆነ ሜትድ አለ። እሱን መጠቀም ትችላላችሁ። ምንም አይነት ገንዘብ አያስፈልግም ክሬት ለማድረግ። ዶላሩን ሪፊል ስታደረጉ የሚቆርጥባችሁ አንድ ዶላር ነው። ሶ እሱን እንድሰራላችሁ ከፈለጋችሁ ኮመንት ሴክሽን ላይ አሳውቁኝ። ቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ ማለት ነው። ጥያቄ ካላችሁ ኮመንት ሴክሽን ላይ አሰፍሩ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።